ቅዱስ አህዱ አምላክ አሚን እንደምንደራቸው ቸርነቱ ብዙ የሚሆን በምህረቱ ይህን ጊዜ የሰጠን እግዚአብሔር ስሙ የተመሰገነ ይሁን በእግዚአብሔር ቸርነት የትምህርታችን ርዕስ ጥቃቅን ቀበሮች የሚል ነው እግዚአብሔርን አጋዥ መንፈስ ቅዱስን ገላጭ አድርገን ሶስተኛውን ክፍል እንጀምራለን መሀሌ መሀሌ ምዕራፍ ሁለት ቁጥር አምስት ላይ ያለውን በጸሎት መንፈሱን እናነባለን ወይናችን አብቧልና የወይናችንን ቦታ የሚያጠፉትን ቀበሮች ጥቃቅኑን ቀበሮች አጥምዳችሁ ያዙልን ሁሉን የምትይዝ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግናሃለን በቸርነት በምህረት በይቅርታ ብዛት የዛሬ ሰው ያልከን የጸጋ ሁሉ አምላክ አመሰግናለን ምሪት ጥበቃ ከለላ አዛኝ እጅህ ከኛ ጋር ስለሆነች በሰማይም በምድርም ክብር ምስጋና ለአንተ ይሁን እንደ ቸርነት እኛንም ህዝባችንንም በማስተዋል እንድትባርክ እማያስተውል ህዝብ ይገለበጣል ተብሎ በቃለ ተጽፏልና ማስተዋል ከመጥፋት ከመደምሰስ ደግሞ እንድን ዘንድ ጌታዊ በማስተዋል ባርከን ስለ ቸርነት ቀሪውን ሰዓት የድሜ ዘመናችንን ሁሉ አቤቱ ባርክልን በመካከላችንም የቅዱስ መንፈስ የብሩክ ኃይል ጸጋ ከእኛ ጋር እንዲሆን እንጸልያለን በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ፅን ለአንተ ይገባሃል ከእርሱ ጋር ከመንፈስ ቅዱስም ጋር ትክክልም የሆን ዛሬም ዘወትርም ለዘላዓለሙ አሚን የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን ርዕሳችን ጥቃቅን ቀበሮች የሚል ነው የእግዚአብሔር ቃል አይን የማያየውን ስጋዊ አእምሮ ተመራምሮ የማይደርስበትን የማየት አቅም አለው የእግዚአብሔር ቃል ሰማይን ባሻገር ነገን አስቀድመን የምናይበት ነው ዛሬ የሚደነቁ የማያ መሳሪያዎች አሉ ምናልባት የከዋክብትን ከተማ የሆናል እያዩ ያሉት የከዋክብትን አለም የሆናል እያስተዋሉ ያሉት እኛ ግን የእግዚአብሔርን መንግስት የምናይበት አንድ መነፅር አለን እሱ የእግዚአብሔር ቃል ነው እስካሁን ድረስ በዓለም ላይ ስለ ነገ ትንበያዎች ሊደረጉ ይችላሉ ነገን የምናይበት ትልቁ መነፅር የእግዚአብሔር ቃል ነው ህይወት ስትሰጠን ስንደርስ ብቻ እንድናውቃት ሁና የተሰጠችን አይደለችም ለዚህም ትንቢት በዓለም ላይ ተሰጥቷል ትንቢት ባልኖርንበት ዘመን ባልመጣቀን ላይ ዝግጅት የምናደርግበት ነው የእግዚአብሔር ቃል ዘላለምን ነገን ብቻ አይደለም የእግዚአብሔር ቃል ሰማይን ብቻ አይደለም የተሰወሩ ስህተቶችን ጥቃቅን የሆኑ ጥፋቶችን የምናይበትም ነው ስለዚህ እነዚህን ጥቃቅን ቀበሮች ከህይወታችን ከሀገር ከአገልግሎት እንዴት ነው የምናረቃቸው የሚለውን ማየት ያስፈልጋል እነዚህን ጥቃቅን ቀበሮች ማየት ጀምረናል ሰባቱን አይተናል የመጀመሪያው ወሬ ሁለተኛ ወረት አልን ሶስተኛ የጥላቻ ንግግር አልን አራተኛ ከንቱ ትምህርት አልን አምስተኛ ራስን መሸጥ አልን ስድስተኛ ሃይማኖትን መነገጃ ማድረግ አለን ሰባተኛ ግላዊነት አለን እንቀጥላለን ስምንተኛ ክብር የለሽነት የሰው ልጅ በእግዚአብሔር መልክ ተፈጠረ ስንል ያ የእግዚአብሔር መልክ የእግዚአብሔር ክብር ነው በሰው ላይ መለኮታዊ ክብር አርፏል የሰው ልጅ በክብር የተፈጠረ ለክብርም የተፈጠረ ነው የሰው ልጅ በክብር የተፈጠረ ለክብርም የተፈጠረ ነው የነፃነት ትግሎች ሁሉ የተካሄዱት አልበላንም አልጠጣንም ብለው ብቻ አይደለም ክብራችንን አጣን ብለው ነው ስለዚህ የሰው ልጆች ለዘመናት ለክብራቸው ተዋድቀዋል ጌታችን ኢየሱስ ክርስቶስም ይህንን ክብር ሊመልስልን እመስቀል ላይ ሙቷል ክብር ባለበት ቦታ ፍቅር ዘለቄታነት አለው ፍቅራችንን ቋሚ የሚያደርገው ክብር ነው ይልቁንም መንፈሳውያን ሰዎች አንድን ሰው ሲያዩ ሰውየው ብቻ አይደለም የሚታያቸው በሰውየው ውስጥ ያለው የእግዚአብሔር ዓላማ ነው የሚታያቸው እግዚአብሔር በዛ ሰው ላይ ያለውን ዓላማ ነው የሚታያቸው ስለዚህ ሰውን ማክበር ማለት በሰው ላይ ያለውን የእግዚአብሔርን አላማ ማክበር ማለት ነው ሰው ከልብሱ ሰው ከመልኩ ሰው ከቋንቋው ሰው ከጎሳው በላይ ነው በእግዚአብሔር ብቻ የሚታወቅ ክብር አለው የሰውን ልጅ እኩል የሚያደርገው ይሄ የእግዚአብሔር ክብር ነው ስለዚህም ህፃኑም ሽማግሌውም ሁለቱም የእግዚአብሔር ክብር አልፎባቸዋል ህፃንነትና ሽማግሌነት ማለት የእድሜ መበላለጥ እንጂ የሰብእና መበላለጥ አይደለም የሁለቱም ክብራቸው አንድ ነው እንግዲህ የምናከብረው ሰውነትን ከሆነ ድሃም ባለጠጋም ሰው ነው ሹምም ሎሌም ሰው ነው ቀይም ጥቁርም ሰው ነው ሁልጊዜ ጊዜ ሰውን ነው ወይ እማከብረው አራ ስላሴን ነው ወይ ማለት አለብን ይሄን ዘመን ስናየው ክብር የለሽነት ያጠቃው ዘመን ነው ስለዚህም አለም ተንደርድራ በአፍ ጢሟ ልትደፋ እያለች ነው ለምን ክብር የለም መሪዎች በስህተታቸው ሊወቀሱ ይችላሉ እነሱም አማልክትነን ፍጹማንን አይሉ ግን ክብርን መንካት ተገቢ አይደለም አባቶች አይሳሳቱም አንልም ፖፖ አይሳሳትም በሚል መመሪያ የምንመራው ሊሳሳቱ ይችላሉ ሲኖዶሳዊ መዋቅር ያስፈለገውም ስህተት ቢኖር እንኳን ለመተራረምም ነው ነገር ግን ክብር መጠበቅ አለበት አንድን ካህን ስታከብሩ የመልከጼዴቅን የአሮንን የጴጥሮስን የጳውሎስን ክህነት ነው ያከበራችሁት አንድን መምህር ስታከብሩ ይችን አለም በእውቀት ለማብራት የተጉትን እነ ሶቅራጥስም ይሁን እነ ፍላጦንም ይሁኑ እነ ፕላቶን ይሁኑ እነሱን ያከበራችሁት ምክንያቱም በዘመናት ሁሉ የክህነት ማህበር አንድ ነው በዘመናት ሁሉ የመምህራን ማህበር አንድ ነው በዘመናት ሁሉ የፈላስፎች ማህበር አንድ ነው ዛሬ ያለው አንድ የህክምና ተማሪ የሚነሳው እዛ ግሪክ ሀገር ላይ የህክምና የዘመናዊ ህክምና ጥበብን የጀመረ ሰውን አንስቶ ሊሆን ይችላል ክብር ያስፈልጋል የእግዚአብሔር መንፈስ የክብር መንፈስ ነው ይላል እኛ መከባበርን እንደ ፊውዳል ስርዓትን የቆጠር ነው እጅ መነሳሳቱን መከባበሩን አንቱ መባባሉን እሱን እንደ ፊውዳል ስርዓት እኔ ቆጠር ነው ይሄንን ከገረሰስን በኋላ ምን ተከሰተ በሉ ይሄንን ከገረሰስን በኋላ ክብርን ካጠፋን በኋላ የ84 አመት ወይም 82 አመት ሊሆን ይችላሉ ሽማግሌ የሆኑትን ንጉሰ ነገስቱን አንቀን ገደልን የ82 አመት ሽማግሌ ብትንከባከቡትም ይሞታል የሚሞታል ቀጠለ ሁለተኛው የኢትዮጵያ ፓትሪያርክ ብፁ ቅዱስ ሰማይት አቡነ ቴዎፍሎስ ታንቀው ተገደሉ ወጣት በሙሉ ተረሸነ ለቅሶ ተከለከለ በሁለት ጥይት ሙቶ እንደሆነ ልጅ ለአንድ ጥይት ሀያ ብር አርባ ብር ወላጅ ከፈለ የትኛው ይሻል ነበር ነው ክብር በነበረበት ዘመን ይህ ነበረ ክብርን እንደኋላ ቀርነት የሚያየው ሰይጣናዊ ህፃናዊ ባህል ነው ዘመናዊነት የምንለው ክብርን ለማጥፋት ታጥቆ የተነሳ ነው ስለዚህ ሽማግሌውንም የሚጥረው በሽምግልና ውበቱ እንዲገለጥ አይደለም ልጅ እንዲመስል ነው ጥብቅ ያለ እንዲለብስ ፀጉሩን ደግሞ እንዲያቀልም የህፃን ባህል ነው በአለም ላይ እየተመሰረተ ያለው ያ የቤተ መንግስት ስርዓት የሚመስለው ክብር ከቤቱም ከቤተ ክህነቱም ከቤተ መንግስቱም እየሸሸን ያለው ክብር የለሽነት በምድራችን ላይ ከጥቃቅን ቀበሮች አንዱ ነው ምታዩት ነው የሚዋረደው ሰው አበዛዙ የሚሰደበው ሰው አበዛዙ የኢትዮጵያ ህዝብ የሚውልበት የለውም ወይ የኢትዮጵያ ህዝብ ስንል መቼም ኢትዮጵያን ህዝብ የሚወክሉ አይደሉም። ተሳዳቢዎቹ የሚውልበት የለውም ወይ ሰው ላይ ነው የሚዋለው ተረኛ ሰው ላይ ነው የሚዋለው እስከ ግማሽ ቀን ድረስ ያ ሰውዬ ሲሰደብ ከኋለ እግዚአብሔር ከረዳው ሌላ ተሰዳቢ ካመጣለት ይረሳል ደሞ እሱ ያረፈደ ስጋ ይበሉ አዳዲስ ነው የሚፈልጉት ክብር የለሽነት ይሄ ዘመን የማይሳደቡ ተሳዳቢ ግን የቀጠሩ ሰዎች አሉ ጨዋ መሳዮች ስድብ እየተባጀተለት ነው ያለው እንዲህ እንዲያርገው አዋርድልኝ እንዲህ አድርገ ስሙን አጥፋልኝ እያችሁ ህግ ባልረጋበት አለም ላይ ሁሉም ሰው የተቀየመውን መበቀል ይጀምራል ፍትህ መርጋት ያለበት በምድር ላይ በቀል እንዲርቅ ነው አለበዚያ እያንዳንዱ ሰው የራሱን እስር ቤት ያቋቁማል እያንዳንዱ ሰው የራሱን ገራፊ ያደራጃል ክብር የለሽነት ከጥቃቅን ቀበሮች አንዱ ነው ዛሬ ፓትሪያርክ አባስ ካህን ዲያቆን ሽማግሌው እንዴት እንደሚዋረድ እያያችሁት ነው በአጭር ቋንቋ አዋራጅ ትውልድ እድሜ የለው አባትና እናትህን አክብር እግዚአብሔር በሚሰጥህ ምድር ላይ እድሜ እንዲረዝም ነው የሚለው አለማክበር እድሜን ያሳጥራል እኒር ቶሎ ቶሎ ዘጠነኛ ገመናን መደበቅ አለመቻል!። ገመናን መደበቅ አለመቻል በእውነት ወገኖቼ ሁሉም ነገር አይወራም። ሁሉም ነገር አይወራም ስንል ሁሉንም ለሰው አይነገርም አንዳንድ ጉዳዮች ከእግዚአብሔር ጋር ብቻ ምንጨርሳቸው ናቸው አንዳንድ ጉዳዮች ከነፍስ አባት ጋር የሚያልቁ ናቸው አንዳንድ ጉዳዮች ከአማካሪ ጋር የሚያልቁ ናቸው ሁሉ አይወራም ሰው ማለት ገመና ያለው ፍጡር ማለት ነው ሰውን ከእንስሳ ልዩ የሚያደርገው የራሱ ምስጢር ያለው ነው አንድ የቤተሰብ አባል ሲሞት ብዙ ጊዜ ሲለቀስ ትሰማላችሁ ሳናውቅላት ሳናውቅለት ይላሉ ስለዚህ ሁሉ ሰው የራሱ ምን አለው ገመና አለው ቤተሰብ ቤት የምንሰራው ገበና ስላለን ነው ልብስ የምንለብሰው ገበና ስላለን ነው ትዳር የምንፈልገው ገበና ስላለን ነው የእኔ የምንለው ሰው የምንኮለኩለው ገበና ስላለን ነው የሰው ክብር ነው ዛሬ እግዚአብሔር የደበቀልንን እንኳን እኛ መደበቅ አልቻለ በኢሳያስ 3 ቁጥር 9 ላይ የሰዶም ሰዎች አንዱ ኃጢአታቸው ምን ነበር ስንል እንደ ሰዶም ሰዎች ኃጢአታቸውን ያወራሉ አይሰውሯትም ይላል የሰዶም ሰዎች አንደኛው ያልታወቀ ኃጢአታቸው ኃጢአታቸውን ገመናቸውን አይሸፍኑም ነበር ያወሩታል እንደ ክብር ዛሬ በዓለም ላይ ሰልፍ እንደሚወጡበት ማለት ነው ያወሩታል ገመናን መደበቅ አለመቻል ሚስቶች በአደባባይ ወጥተው ባሎች በአደባባይ ወጥተው ልጆች በአደባባይ ወጥተው ስለ ራሳቸው ሰው እያወሩ ነው ያሉት የሚያሳዝን ነው ሲፋቀሩ ሰውን አልጠሩም ሲጣሉ ግን አለሙን በሙሉ ይጋብዛሉ የጠብደቦ የለውም ይባላል አንዳንድ ወንጀሎችም ቢሆኑ ማህበረሰቡ አይደለም የሚመለከተው ፖሊስ ነው የሚመለከተው በህግ የሚዳኝ ነገርን በጀማ ፍርድ ልወጣው የምንል ከሆነ አደገኛ ነው ዛሬ አንድ ግድፈት አደባባይ ላይ ሲወራ ሁሉ ሰው ያወግዛል ግን ያንን ይኖረዋል በማግስቱ ያንን የሚመስል ወንጀል ይበዛል ለዚህ ነው ሁሉም አይወራው ከተወራ አፍሮ የተቀመጠ ካለ ይደፍራል ከተወራ ለካ ብቻዬን አይደለሁም ብሎ የሰጋው አደባባይ ይወጣል ሁሉን አታውሩ የተሰማ ሁሉ የታየ ሁሉ አይወራም በአንድ ትልቅ ቤት ውስጥ ያለ ጨው አስተዳደግ የምንለው አየሁ አላየሁም ሰማሁ አልሰማሁም ነው የምታዩት ነው የሰው ልጅ ወንፊት የሆነበት ዘመን እንደ ወንፊት ማር የሚያስቀረው አለ ዘርዛራ ወንፊት ታውቃላችሁ ዝም ብሎ የሚያወርድበት ዘበላይ ነው ያለ ነው ሰው አሸንዳ አደለም የመጣለትን አያስተላልፍም ሁልጊዜ ተፋቅረን አንኖረው አንድ ቀን ጠብ ሊኖር ይችላል ሁለት ነው የሰሩት ለሶስተኛ ሰው አይወራ ሁለቱ የሰራ ነው ለሶስተኛ ሰው አይ ነውር ነው ይሄ መንፈሳዊነት ብቻ አይደለም ነውር ነው ገመናን መደበቅ ያስፈልጋል ዛሬ ገመናን መገላለጥ የበቀል መሳሪያ ሆኗል ግን ስናወጣ ይወጣብናል አንተም ጨካኝ ነበር ጨካኝ ያዘዘብን የሚባለው ሰውን የሚያራቁቱ ሰዎች ሁሉ ሰዎች ለማራቆት እነሱን ሲያያቸው ይውላሉ ባያችሁ ቁጥር ትታያላችሁ ሌላውን በገፈፋችሁ ቁጥር ሊገፏችሁ ይሰናዳሉ ምክንያቱም የዘራነውን የምናጭደው እዚሁ ምድር ላይ ስለሆነ ገመናን መደበቅ አለመቻል የቤተ ክርስቲያን ገመና የግለሰብ ገበና አልተደበቀም የትዳር ገበና አልተደበቀም የሀገር ገበና አልተደበቀም በብዙ ሀገሮች ችግር አለ አሜሪካንን ፍረጅልኝ የሚል ሰልፈኛ ግን ኢትዮጵያዊ ብቻ ነው የለም ሱማሌ ችግር አለ ሰልፍ አይሳለፍም የሚያስቡት ምንድን ነው የሀገራቸውን ገበና ለዓለም አሳልፎ አይሰጡም የሀገራቸውን ችግር ቪዛ ይጠይቁበታል የሀገራቸውን ችግር ግን አደባባይ ላለፉት 50 አመታት እንደ ሀገር የውስጥ ልብሳችን ተገልጦብን የምንኖር ህዝቦች ነን ያ ሁሉ ስነ ምግባር የት ሄደ እግዚአብሔር የለሽ ስርዓት ይዞት አስረኛ ምን አለበት ማለት ከጥቃቅን ቀበሮች አንዱ ምን አለበት ምን አለበት ሁሉን ነገር ማቅለል እንደ ዘመናዊነት እየታየ ነው ያለው እንደውም ወጣቶቹም አብዛኛዎቹ ሰዎች እንዲወዱን ካስፈለገ ግድ የለሽ መሆን አለብን ግድ የለሽ መሆን አለብን ነገሮችን በልል መያዝ አለብን ትውልዱ ይህንን አድርግ ይሄንን ማድረግ የለብህም ሲባል ምን አለበት ነው የሚለው በዚህ ዓለም ላይ ውጤት የሌለው ስራ የለም ስንዴ የዘራ ስንዴ እንደሚያጭድ እያንዳንዱ ነገር ራሱን የሚመስል ውጤት አለው ተሳድባችሁ ምስጋና እንዳጠበቁ ምን አለበት አንድ ነገር ተው ስትሏቸው ምን አለበት ምን አለበት የሚለው ትውልድ ዛሬ በበሽታ ያለቀን ያለው ምን አለበት የሚለው ትውልድ በነፃ ከትምህርት ከእውቀት መማር ሲችል በዋጋ ከበሽታ ከውድቀት እየተማረን ያለው ምክር መስማት መሸነፍ የሚመስለው የእኛ ሀገር ሰው ነው ምክር መስማት በሌላ አለም ምክር በቢሮ ይሸጣል የትዳር አማካሪ አለ የሥነ ልቡና አማካሪ አለ የብዙ ነገር አማካሪ አለ ምክር በቢሮ ይሸጣል አንድ ሰው የሞተው የሞተበት ቀን አይደለም ምክርን የገፋበት ቀን ነው የሞተው የአንድን ሰው ነገውን መገመት እንችላለን ዛሬ ምክር በመቀበሉ ባለመቀበሉ እንቢ የሚል ትውልድ ምናልባት አሳልፈን ሊሆን ይችላል አሁን ያለው ትውልድ እንቢ አይላችሁ ምን አለበት ነው የሚለው ምን አለበት ፍልስፍናም አይደለም እውቀትም አይደለም ለዘላንነት የሚጠቀስ ጥቅስ ነው ልብሳችን እንኳ አንዱ የምንለብሰው ጫማ የምናደርገው እግራችንም አካላችንም ባገኘበት አቅጣጫ እንዳያድግ ነው እንዲሰበሰብ ነው ሁልጊዜ ጊዜ የሚያርቅ ነገር ያስፈልጋል የሚያግድ ነገር ያስፈልጋል ህይወት ሂድ ብቻ ከሆነ ቁም ከሌለባት አደጋ ትሆናለች ከጥቃቅድ ቀበሮች አንዱ ምን አለበት አስራአንደኛ ምን አገባኝ ማለት ቃሉ ስናየው በጣም ትንሽ ነው ይህንን እንደ ችግር ብናቀርበው እኮ ምን አገባህ ነው የሚልን አሁንም ምን አገባኝ የሚል ትውልድ ተነስቷል ብትሉት ምን አገባ ለምን አርፋ አትቀመጥም ወንድምህ አቤል የት ነው አለው እግዚአብሔር ማንን ቃይን ቃይን የሰጠው መልስ እኔ ወንድሜ ጠባቂ ነኝ ወይ ወይም ምን አገባኝ ስለሱ ሚል ነው ከመግደሉ በላይ ትልቁ ኃጢአት ይሄ ነው የወንድሙ ህይወት ጠባቂ መሆኑን ቢያቅኖር አይገለውም ነበረ ምን አገባኝ በዓለም ላይ ወንጀልንና ወንጀለኞችን ያስፋፋል ልብ አድርጉ ዳር ሲነካ መሃል ዳር ይሆናል እዛ ጋ ያለው ሰው ሲነካ ነው መጮህ ያንን የነካ ሰው የሚቃወመው ሰው ካጣ ወደ እናንተ ይደርሳል ምን አገባኝ ግለሰቦች ሲሰደቡ በአደባባይ ልብሳቸው ሲገፈፉ ምን አገባኛልን የግለሰብ ችግር ወደ ሀገር አደጋው ዛሬ በሀገር ላይ የምታዩት ችግር ግለሰቦች ተሸክመውት የጎበጡበት ችግር ነው አገር ዛሬ መሸከም አቃተው አንዱ አንዱን ስም ያጠፋል አንዱ አንዱን ይበክላል አንዱ በአንዱ ላይ ያሳድማል ያን ቀን ምን አገባኝ ባንኖሮ ዛሬ ችግራችን በልክ ይሆን ነበረ በልኩ ብንታመም ኖሮ መድሃኒት ይገኝ ነበረ ምን አገባኝ አንጀት የተቆርጦ ከሆዴ ከወጣ እንግዲህ ሀኪሙ ምን ሊቀጥል መጣ ይባላል ብዙ ነገሮች ካለፉ በኋላ ነው ምንጮ ሬሳው ጋር ነው አካባሚው የሚደርሰው ካለፈ በኋላ ባለ ራእይ ማለት ከጊዜ ጋራ የሚተናነቅ ነው ጊዜ የሚያውቅ ነው አስራ ሁለተኛ ተጠቅሞ መጣል ይሄም አንዱ ከጥቃቅን ቀበሮዎች አንዱ ነው ተጠቅሞ መጣል ድመት ድመት መሆኗ በመልኳም በጠባዩም ያስወቅሳት ነው ሰው ግን ድመት ከሆነ ይወቀሳል ምክንያቱም ልኩ አይደለም ድመት ጓዳችሁ ሲዘቀዘቅ ጓዳችሁ ሲመናመን ታውቀዋለች ስለዚህም ሄድ መጣ እያለች ማዘጋጀት ትጀምራለች ሲሟጠጥ ጥላት ይሄዳለች ችግር ጽዋ እና ይዞራል ደግሞ እዛ ቤት ደግሞ ሲመናመን እዚህ ጋር በርቀት ሆነ ትከታተላለች ቤቱ የችግሩ ዘመን ካለፈ ትመጣለች ስትመጣ እየጮሆች ነው የምትገባው እላያችሁ ላይ ነው የምትወጣው ትተሻሻችኋለች ድግመት ለጥቅሟ ነው የምትኖረው ማለት ነው ልክ እንደዚሁ የሚፈልጉት ነገር ካለ ብቻ የሚደውሉ ሰዎች አሉ ለሰላምታ እንደሚደወል የማያውቁ ሰዎች ለወዳጅነት ማቆያ እንደሚደወል የማያውቁ ሰዎች ከጥቅም ውጭ ሰውን ማግኘትም ማውራትም የማይፈልጉ ሰዎች ለሰላምታ እንኳ ማስከፈል የሚፈልጉ ሰዎች አሉ እነኚህ ሰዎች የሚፈልጉትን ካገኙ በኋላ ሊያየዋችሁ አይፈልጉም እንደ ጠላት ነው የሚያዩዋችሁ የእናንተን ድምፅ መስማት አይፈልጉም ስለ እናንተ ዝና መስማት አይፈልጉም ዛሬ ተጠቅሞ መጣል እንደ ጥቃቅን ቀበሮ አንዱ ሆኖ እያጠቃን ወይኑን እያበላሸውን ያለው በጣም ክፉ የሆኑ ሰዎች ወይም ደግሞ አምባገነን የሆኑ ሰዎች ከገጠሟችሁ መነሻቸው ያለ አይሆን ይችላል እኛ ያከፋናቸው ክፉዎች ብዙ ናቸው ለደግነታቸው ደግ ምላሽ ሲያጡ የከፉ ብዙ ሰዎች አሉ ጨካኝ የሆኑ ብዙ ሰዎች አሉ ተጠቅሞ መጣል ብዙ ተጠቅመን ይጣልናቸዋሉ አለም እንኳ ጡረታ የሚባል ስርአት አላት አለም እንኳ ኢንሹራንስ የሚባል ነገር አላት ዛሬ በአገልግሎት ተጠቅመ የጣል ናቸው ብዙ ናቸው ብዙ ናቸው አንድ ሰው ሺ ተሳሳተንበል እንበል በኑፋቅ የጦርም ተወጋ እንበል እንዲሁ ይጣላል ወይ አንድ እንዲያቆን አንድን ቄስ ቤተ ክርስቲያን ያንን ሰው ለማውጣት ሀያ ዓመት ቢያንስ ለፍታበታለች የሀያ ዓመት ልፋት እንደዚሁ ነው ወይ የሚጣለው ህዝቡ አብሮ ሆ የሚለው እሱም ሲሳታት እኮ እድሉ የሆነው እኔም ስወድቅ እንደዚህ ነው ወይ ምረገጠው ማለት አለበት ተጠቅመን መጣል የለብንም የተሳሳቱ ካሉ መምከር አለብን መዝከር አለብን የቤተ ክርስቲያን መደበኛ ስራ ማስተማር እንጂ ማውገዝ አይደለም ቤተ ክርስቲያን ብፁዋን ጳጳሳት ዋነኛ ስራቸው በር ከፍቶ መቀበል እንጂ በር ከፍቶ ማስወጣት አይደለም አሪዎስ በጣም የተማረ ሰው ነው አሪዎስ ከስህተቱ እንዲመለስ ጊዜ ተሰጥቶታል ምናልባት አስበኸው ከሆነ ይህን ነገር አትናገረው ተናግረ ከሆነ አትስራው ሰርተ ከሆነ አትድገመው ብሎ ለምነውታል ሰለስቱ ምት አልመለስም ሲል ሌሎችን እንዳይበክል ተጠልቶም አይደለም ክርስቶስ የሞተልት አይጠላም ሌሎችን እንዳይበክል በውግዘት ተለይቷል ዛሬ እንኳን ጠርቶ የሚያናግር አይደለ ውግዘት በፖስታ ነው የሚላከው የማውገዝ ፍቅር በጣም እያየለን ያለው በመንፈሳዊ ቋንቋ እኮ ማለት አንድን ሰው ማውገዝ ማለት ለሰይጣን አሳልፎ መስጠት ነው ተጠቅሞ መጣል መነኩሴው ከተሳሳተ ማገዝ አለብን ለምንድነው ነው የምንጥለው ትላንት ብዙዎችን ያጽናና የብዙዎችን ንስ የተሸከመ አይደለም ወይ የሺ ሰው ንስ ችሎ የአንድ የሱን ሺህ ሰው መሸከም ለምን ያቅተዋል ተጠቅመን መጣል ተጠቅመን መጣል ተሳሳተ በሉት ነው እዚህ ጋ ያለው አቅሙ ማውገዝ ነው ያወግዛል እዛ ጋ ያለው አቅሙ ዱላ ነው ይደበድባል እዛ ጋ ያለው አቅሙ መሳሪ ይሳደባል ወደቀ ሲባል ይለቀሳል እንጂ አይሳቅም ውዳቂ ሰው በውዳቂ አይስቅም ጉድ ተሸክሞ የሚኖር ሰው በሰው ጉድ አይስቅም አዎ ተጠቅሞ መጣል ከጥቃቅን ቀበሮዎች አንዱ ነው አንዱ ነው ዛሬ በተለያየ ህብረት በተለያየ አንድነት በተለያየ ጥምረት የደከመ ዋስትና አላገኘም አላገኘም ሌላው ዓለም ምናልባት የሚባረከው ሰርተው ለደከሙ ሰዎች በቂ ዋስትና ይሰጣል እዚህ ሀገር እንኳ በአገሩ ጡረታ የሌለው ሰው ውጭ ሀገር ላይ ሲሄድ በእድሜው ጡረታ ያገኛል የሰራን ማክበር አገር ያስባርካል ትላንትና ቆሞ ይሄድ የነበረ ሰው ዛሬ ሲወድቅ አይዞ ማለት አገርን ያስባርካል ተጠቅሞ መጣል አንዱ ቀበሮች አንዱ ነው አስራ ጥቅምን ብቻ ማሰብ 13 ጥቅምን ብቻ ማሰብ በእውነት ክርስቲያን የሆን ነው ምን አገኛለው ለሚል ስሌት አይደለም ምን እሰጣለሁ ለሚል ቸርነት ነው ከኔ ምን ይጠበቃል እንደ ክርስቲያንነቴ ክርስቶስ ዋጋ እንደከፈለለት ሰው ብዙ እንደተደረገለት ሰው ከእኔ ምን ይጠበቃል ለማለት ነው ክርስቲያን ሆን ነው ከማንም ሰው ጋር ያላችሁ ግንኙነት ጥቅምን ታሳቢ ያደረገ መሆን የለበትም ሰዎች ጥቅማቸውን ለማግኘት ራሳቸውን ይሸጣሉ ከራስና ከጥቅሜቱ ይበልጣል ቪዛ ለማግኘት የውሸት ጋር ብቻ ይፈጽማል ያልወደዳትን ወደድኩ ይላል ያልወደደችን ወደድኩ ትላለች ጥቅምን ብቻ ማሰብ ከሚቀበል የሚሰጥ ብፁ ነው ይላል ደስተኛ ነው ማለት ነው የህይወት ደስታ ያለው በመቀበል ውስጥ አለ በመስጠት ውስጥ ነው ስለዚህ ከሰዎች ጋራ ባለን ግንኙነት ጥቅምን ታሳቢ አድርገን ከማንም ጋራ መቆራኘት የለብንም እንደውም ጸሎታችን ጌታ ሆይ ለሚያስፈልገኝ ብቻ አይደለም ለምሰጠውም ስጠኝ እያለችው ጸልዩ አባቶቻችን እናቶቻችን ጸሎታቸው እሰው ፊት አታቆመኝ እኮ ነው ምን ማለት ነው ከሰው እንድከጅል አታርገኝ ነው ዛሬ ደግሞ ጸሎቱ ጥቅም ካለው ሰው ጋር ድርሰኝ ነው ወገኖቼ ተሞኘንም ብልጦንም አለም ያልፋል አገኘንም አጣንም አለም ሀላፊ ነው ለዚህ ለማለፍ ለሚቸኩል አለም ብዙ መስገብገብ የለብንም ጥቅምን ብቻ ማሰብ አንዱ ከጥቃቅን ቀበሮች ተጠቃሽ ነው ሌላው አስራአራተኛ ወገንተኝነት ወገንተኝነት መቼም ወንጀለኛ ግለሰብ ይኖራል ወንጀለኛ ጎሳ ግን የለም ወንጀለኛ ግለሰብ ይኖር ይችላል ወንጀለኛ ጎሳ ግን የለም አንድ ሰው አጠፋ ሲባል መላው ጎሳው መሰደብ የለበትም መላ ሀገሩ መጠረግ የለበትም ይሄ እኮ ማለት የጅምላ ጭፍጨፋ ማለት እኮ ነው የጅምላ ጭፍጨፋ እኮ በስድብም አለ ይሄ ብቻ አይደለም ከኔ ዘር ከኔ ወገን ከኔ ቋንቋ የሆነ ሰው ሲያጠፋ አዎ ትክክል ነው ማለትም የለም ፍርድ ለእግዚአብሔር ነው ከህሊናችሁ ጋር ጠበኛ መሆን አትፈልጉም እውነተኛ ፈራጅ ነው የቅን ፍርድ መፍረድ አለብን ወገንተኝነት ዛሬ የምታዩት ነው መቼ ቀዶ ጥገና ብቻ ይመስለኛ የቀራው ሁሉም ነገር በኮታ ነው ወደፊት በኮታ ሆድ እንቅደድ ምንላለን ሞያ ወደቀ ትምህርት ሰው ለምን ይማራል በኮታ ከሆነ የሚካፈለው አገሩ እንደ ቅርጫ ነው የሆነው በእውነት ያሳዝናል ያሳዝናል ትውልድን እያከሰምን ያለ ነው የውቀትን ዋጋ እየጣልን ያለ ነው ሙያን የቀብር አፈር እየበተንበት ነው ያለ ነው ወገንተኝነት በጣም እየጎዳን ያለው በጣም እየጎዳን ያለው በየመስራ ቤቱ ብትሄዱ ወገንተኝነት ነው በእኛም በቤተ ክርስቲያንም ብዙ ወገንተኝነት አለ የእኛ ደግሞ በደምብ በደንብ እየረቀቀንም ይመጣው እየረቀቀን ይመጣው ከከተማ ወርዶ መንደር ውስጥ ከመንደር ደግሞ ጎጥ የቤ ቁጥሩ ይደርሳል። ወገንተኝነት ወገንተኝነት የኔ ወገን ብቻ ይጠቅም ራሳችሁን አታሳንሱት የሰው ዘር በሙሉ ወገናችሁ ነው ሰው ይጨምራል እንዴት ይቀንሳል ወዳጅ ይጨመራል እንጂ እንዴት ይቀነሳል እግዚአብሔር የፈጠረው ሁሉ እንስሳና እጽዋቱ ሳይቀር ዘመዳችሁ ነው ዛሬ ወገንተኝነት የምታዩት ነው በሀገራችን ላይ በየጊዜው በሚደርሱ እልቂቶች በተራ ነው የምናለቅሰው በተራ የሚያለቅስ ሰው ግፍ አይቆምለትም ምክንያቱም በአንዱ ለቅሶ አንዱ ይስቃል የሰው ጉዳት ሰውን ሊቆጨው ይገባል ወገንተኝነት እኩል እንዳናለቅስ አደረገ እኩል እንዳንደሰት አደረገ ሞያ እንዳይከበር አደረገ የሰው ልጅ ተፈራርቶ እንዲኖር አደረገ በወገን ምሳ አሉ። ምን እንጀራው ዘር የለው በወገን አብረው የሚራመዱ አሉ ያንበሳ መንጋ ወገንተኝነት በወገን ንስ አባት ሁሉ ይያዛል ምን የተሸከምነው ውድ ነው እኮ ኃጢያት ምንድነው መልክ የለው አገር የለው ኃጢያት ሰውነትን ያጠቃው ቋንቋና ጎሳ ነው ስለዚህ ክህነቱም ጭምር በኮታ እየተናኘ ነው ያለው በእኛ አስተሳሰብ ሮም ላይ የሰበከው ጴጥሮስ ያለ ሀገሩን የሰበከው ወገንተኝነት ቤተ ክርስቲያንን እየናጣት ነው ያለው አስራ አምስተኛ መነጋገር አለመፈለግ መነጋገር አለመፈለግ ካልተነጋገርም እንሰናዘራለን አንዳንድ ሰው ሲናገር የምትሰሙት ነገር አለ እኔ መናገር አይሆንልኝ መማታት ነው እንጂ ይላል ምክንያቱም መነጋገር ካልቻለ ቀጣዩ ንግግር በዱላ ነው የሚሆነው ከልጆቻችን ጋር ንግግር የለ የሆነ ነገር ሲያደርጉ ጉዳዩ ምን መሆኑን ሳያውቁ እንባርቅባቸዋለን እንገርፋቸዋለን እንቀጣቸዋለን አንነጋገርም ይሄ አለመነጋገር አድጎ አገር ላይ ደረሰ ከምንነጋገር ብለን አንድ ሚሊዮን ሰው እናስጨርሳለን አንድ ሰዓት ከመነጋገር ለእኛ አንድ ሚሊዮን ሰው ቢያልቅ ይቀለናል ንግግር የምንፈራው ለምንድን ነው አንደኛ እውቀት የለንም ሁለተኛ ለእውነት መሸነፍ አንፈልግም ሶስተኛ ምክንያታችን አናሳ ነው ከተነጋገር ሊታወቅብን ነው መነጋገር አልፈልግም መለያየት ነው የሚል ብዙ ሰው ያለው ወገኖቼ መለያየት የሰው ግብ አይደለም የሰው ውድቀት ነው ዛሬ ብዙ ሰው ግብ አድርጎ የያዘው መለያየትን ነው መነጋገር አለመፈለግ በቤተ ክርስቲያን ይጣላሉ በሀገር ይጣላሉ በማህበር ይጣላሉ በትዳር ይጣላሉ ተነጋገሩ ማንም ሰው አይፈልግም ወገኖቼ ጉዳዩ ባነሰ ቁጥር ጠቡ ከፍ ይላል ኃይለኛ ጠብ ካያችሁ ጉዳዩ በጣም ትንሽ ነው እስቲ ተረጋጉና እንነጋገር ከተባለ የሚወጣም ጉዳይ አይደለም ስለዚህ በትልልቅ ጠብ ትንንሽ ጉዳዮችን እንሸፍናቸዋለን ምናልባት ያሁሉ ጠብ ክርክር የመጣው ባልና ሚስቱ እንጀራ ቆጥሮ ሊሆን ይችላል ሊወራ አይችልማ ትንንሽ ጉዳዮች ትልልቅ ጠብ ይፈጥራሉ ጉዳዩ ተሰምቶ ጉዳዩ ታውቆ ላለመዋረድ መነጋገር ያስፈልጋል ብንነጋገር ኖሮ አንድ ሚሊዮን ሲያልቃል ብንነጋገር ከ25 2 እስከ 40 ቢሊዮን ዶላር ንብረት ይፈርሳል አለመነጋገር ኪሳራው ከባድ ነው አገርን ምናተርፈው በመነጋገር አንድ መገንዘብ ያለብን ነገር ሀገሩ የባለ ሀገሩ ነው ማንም ሰው ኢትዮጵያን በግሉ ባደር አልተቀበለም አሁን ብዙ ሰዎች አስርም ሀያ የሚሆን ሰው ሁሉ አደር አለብኝ ባይ ነው የሚሳደበውም የሚወራጨው የእኔ ነው አደራው እያለን ያለው አገሩ የሁሉም ነው ሁሉም መደመጥ አለበት ኢትዮጵያ ማለት እኔ ብቻ ነኝ ብለን ማሰብ የለብንም ቤተክርስቲያን ማለት እኔ ብቻ ነኝ ብለን ማሰብ የለብንም መነጋገር መነጋገር አለመፈለግ ከጥቃቅን ቀበሮች አንዱ ነው ታዲያ ለምን ጥቃቅን ተባለ እንደነገርኳቸው በጣም ጥቃቅን ነገሮች ናቸው ለሞት የሚያበቁት ለሞት የሚያበቁት ከሚያገሰው አንበሳ ከግዙፉ አንበሳ እባብ ነው ሰውን የሚገርለው ትንሽ ነው እግር ስር ነው ያለው አይታይም ለስላሳ ነው አስራስድስተኛ የሌሎችን ኃጢአት መመዝገብ መቼም ለዘመናት ለዘመናት የኖርንበትን ባህል ልንገራችሁ ምናልባት ክፉ ቀን ቢመጣ ብሎ ሰው ትንሽ ገንዘብና እህል ያስቀምጣል ብንጣላ ብሎ ሰው እንዴት የሰውን ጉድ ይመዘግባል አሁን እኮ ፍቅር ናቸው አብረው እየበሉ ነው አብረው እየጠጡ ነው አብረው እየተጫወቱ ነው አብረው ሌላውን እየተፋለሙ ነው ምን ምናልባት የተጣለን እንደሆነ ብለው የሚያወጡትን ነገር ይመዘግባሉ የሌሎችን ኃጢአት መመስከር እንደ ባህል ያለው እስቲ አንድ ሰው ከምንፈልገው ትንሽ ሳት ይበል ሁሉም የያዘውን ማውጣት ይጀምራል የምታውት ነው ይሄ ሰው በፎቶ የሚዋጋበት ዘመን ያሉት መሳሪያዎች አላረካ ብለውን እስከ ኒውክለር ያሉት መሳሪያ አላረካ ብለውን በፎቶ እንዲህ ብሎ ቴክስት አድርጎልኝ ነበረ እነሱ ሁሉ ይወጣሉ አለም ይፍረደኝ አይባልም የሚፈርድ ፍርድ ቤቶች ናቸው መፍረድ የፍርድ ቤት ስራ ነው ዓለም ይፍረደኝ ስንል ለዓለም የወሬ ሰጠሁት ማለት ነው ሁለ ጊዜም ጉዳያችንን ከሚመለከተው አካል ጭ ስናቀርበው መፍትሄ አያገኝ የሌሎችን ኃጢአት መመዝገብ አንዱ ከጥቃቅን ቀበሮች ተጠቃሽ ነው ተጠቃሽ ነው መቼ የምታዩት ነው ፍቅሩም ራሱ እድሜ የለውም ወዲያውኑ ሲራከሱ እንዲ እንዲህ ብሎ የነበረ እንዲህ ብላ ነበረ እንዲህ መረጃ አለኝ ይላሉ አንዳንዱ ጉዳይ ወገኖች ሰው የግል ችግር ነው እኛን የሚመለከትንም አይደለም ምን አገባችሁ ቢል ዱዳ የምንሆንበት ነው እንዲህ አርጎ እንዲህ አርጎ እንዲህ አርጎ እሱማ እንደዚህ ነው ወጥቶ አዎ ምን አገባችሁ ቢለ ሰጥኮ የምንልበት ነው የሚባል ነገር አለ አለ በሀገራችን ሲቀልዱ ይሆን የኢትዮጵያ ህዝብ ሰ ከመቶ የሚሞተው በማያገባው እየገባ ነው በማያገባ ነው የምንገባው የሰው ትዳር ውስጥ አይዋልም አይመለከተ ነው የሚመለከተን ማወቅ አለብን እድሜያችን ለሚመለከተንም አጭር ነው ወገኖቼ ለጉዳያችን አጭር ነው አራሰባተኛ ለበጎነት ዱዳ መሆን ለበጎነት ዱዳ መሆን ሰሞኑን አየር መንገድ ላይ አንድ ሰራተኛ የጠፋ ገንዘብ የመንገደኛ አንስቶ አስረከበው ወደ 20 ሚሊዮን ብር ካልተሳሳትኩኝ አንድ ሰው አላመሰግነው እንደውም ብዙ ሰው ሰደበው ዘበኝነትን ትቀጥላለ ነገር ታማኝነት የሚያሰድብበት ዘመን ላይ ነው ያለነው ጤነኛ ነው ወይ የሚያሰኝበት ዘመን ላይ ያለ አለመስረቅ በነገራችን ላይ እኛ እኮ ትንንሽ ሌባን ነው የምንጠላው ጥብቆ የሰረቀውን ልክስክስ ነው የምንለው ሚሊዮን የሰረቀውን ጀግና ነው የምንለው ሌብነትን አይደለም የምንጸየፈው መጠኑን ነው ለበጎነት ዱዳ መሆን ሰው በጎ ያደረገ ሰው አደባባይ ሲወጣ ማንም ሰው ዝም የሚለው ክፉ አደረገ ሲባል ሁሉም ሰው ነው የሚያወግ ይሰቀል ነው የሚለው ክፋትን ባወገዝንበት መጠን መልካም ነገርን ማበረታታት አለብን አስራ ስምንተኛ የወደቀን መርገጥ የወደቀን መርገጥ መቼም መውደቅ ዛሬ የገሌ ተራ ነው ነገ ደግሞ የኔ ነው በነገራችን ላይ ለመጨረሻ ጊዜ የወደቀ ሰው የለም ይህና አለም ይህና አለም ካልሞትን በስተቀረ የሚታመን አለም አይደለም ሰልስት እኮ የሚለቀሰው አንዱ በቃ መሞቱ እርግጠኛ ነው ነው ሰው ሞቶ በሶስተኛ ቀን የሚታመን አይደለም እርግጠኛ ነው በቃ ውዳቂዎች ነ ነገ እንወድቃለን ስንወድቅ የምናገኘው በወደቀ ሰው ላይ የሰነዘር ነው ነው የወደቀ ሰው የሚረግጥ እግር ሳይሆን የሚያነሳጅ ነው የሚፈልገው ስለዚህ ለወደቀ ሰው እግራችንን ሰንዝረን ከሆነ እግር ይሰነዘርብናል። እጃችንን ዘርግተን ከሆነ እጅ ይዘረጋልናል የወደቀን መርገጥ ዛሬ ርብርቦሹ ብዙ ነው እንጸልይ የሚል ሰው የለም አንተም ያው ነህ የሚባለው ተባባሪ ነህ ነው የሚባለው ወገኖቼ ሺ ስድብ አንድ ፍትህ አይሆንም ሺ ስድብ አንድ ፍትህ አንድ አንቀጽ አይሆንም የወደቀን መረገጥ 19ጠነኛ በአለቆች መመካት ይህም ከጥቃቅን ቀበሮች አንዱ ነው መቼም ስልጣን በዙር ከሆነ 86 ብሔረሰብ እስኪደርሰው ድረስ ምንድን የሚኮ ነው አለም ሊያልፍ እኮ ነው ሊያልፍ ነው በየዘመናቱ በአለቆች የሚመኳሉ በተሾመ በነገሰ የሚመኳሉ የነገሱት ሰዎች አያውቋቸው ምነኛን ሰዎች እታች አሉት ግን እንታወቃለን አትንኩኝ እኔ ሹም ዶሮ ነኝ አለች ይባላል ቃትንኩኝ የሚሉ ሳይነኩ የተነኩ የሚመስላቸው ሰዎች አሉ ባለፉት ዘመናቶች እኔ እኮ ከዚህ ዘር እወለዳለሁ ብለው የነበሩ ሰዎች አሁን ደግሞ እኔ ከዚህ ምወለዳለሁ አሉ ታዲያ አንዱ ሊቅ እገሌ ያን ጊዜ ከዚህ ወለዳለሁ ብሎ ነበረ ከነገሌ ጋር አሁን ደግሞ ከነገሌ ጋር ደግሞ እወለዳለው እያለ ነው አሏቸው አይ ሆዳ ሲወለድ ነው የሚኖረው አያድግም እንጂ አሉ በየጊዜው የሚወለዱ ሰዎች አሉ ደግሞ የሚገርም ንግግር ደግሞ አላቸው እኔ አልናገረውም እንጂ ከንትን ተወልድ ይላሉ ቢነገረ ነው ዳግመኛ የተወለዳችሁት እኮ የሚለው ከቃሉ ነው ወገኖቼ ትልቁ መወለድ ከጥምቀት ነው ሌላውም አኮ የሚያሳፍር ነው በምድር ላይ የሚቀርኮ ነው ላናፍርበት እንችላለን የምንኮራበት ግን አይደለም አይደለም በአለቆች መመካት እኛን ነፃ የሚያወጣን ስልካችን ውስጥ ያለ የፖሊስ ቁጥር የደህንነት ሰው ቁጥር አይደለም መጸለይ በእግዚአብሔር መታመን ወገኖች ክፉ ቀን ከመጣናትም አታስጥልም። ያቺ ጆሮ አንቁ ንቁ የሆነች እናት አታስጥልም። በጫጫታ መካከል በድግ ምን ነው ልጅ ያለቀሰ ትላለች ማንም አልሰማም ሰው ያ ያንቁ ጆሮ ያላትም ክፉ ቀን ከመጣታጅ ነው እኮ አለቃ በሺ ሰው የሚጠበቅ ነው ባለቆች መመካት ጊዜው የእኔ ብቻ ነው ብሎ ማሰብ ከጥቃቅን ቀበሮች አንዱ ነው እንደዚህ የተመኩ ሰዎች ነበሩ ዛሬ የሉ የሉም ወገኖች እግዚአብሔር ትምክህትን ሳያዋርድ አይዘገይም አያንቀላፋም በምድር ላይ ከሚከፈሉ ነገሮች አንዱ በሰው መመካት ነው ሰው የሸንበቆ ምርኩዝ ነው ሸንበቆ ብትደገፉት ይሰበራል ተሰብሮ አይቀርም ተሰንጥሮ ይወጋል እግዚአብሔር የሚቀጣን በተመካንበት ሰው ነው ሀያኛ ምኞት ምኞት ከጥቃቅን ቀበሮዎች አንዱ ነው ምኞት መቼም አዳምና ሔዋን ከገነት የወጡበት አንዱ ኃጢአት ነው ምኞት የኃጢአቶች ሁሉ መነሻ ነው ሁሉ አማራሽን ገበያ ታውጣት ይባላል ምክንያቱም ገበያው ላይ ያለው በሙሉ ያምራታል ያ ሁሉ መገዛት ቢችል ደግሞ ያን ሁሉ የሚከት ቤት የላትም ወገኖች የገዛ ጫማችን እኮ ቤት ሊያስለቀቀን ነው የገዛ ልብሳችን የልብስ ማስቀመጫው ሊያፈነዳው ነው ሁሉ ያምረናል አምስት መቶ ስድስት መቶ ጫማ ያላቸው የሚያስጎበኙ ሰዎች አይተናል አድርገው ታያቁም አርገው ታያቁም እንደውም በበዛ ቁጥር የቱላ አርግ ስንል የስራ ሰዓት ይረፍዳል ቀጠሮ ይረፍዳል ጭንቀት ውስጥ ነው የምንገባው በዚህ ሰለጠነ በሚባል ሀገር የሚኖሩ ሰዎች ያማራቸው ልብስ ካለ ስድስት ነው የሚገዙት አመቱን በሙሉ አንድ ጨርቅ የሚለው ይመስለናል ያንን እየቀያየር ነው የሚለው ምክንያቱም ልብስ ሳማረት ጊዜ ይባክንብኛል እያሉ ነው እኛ ገና የምግብና የልብስ ስልጣኔ ውስጥ ነው ያለን እሱ ስልጣኔ አይደለም ድህነት ነው የድህነት ስሜት የሚወልደው ነው ስልጣኔ ማከፍ ብሏል ሌላ ነው ሩቅ ነው ምኞት ብዙ ነገር ነው የሚያምረን ብዙ ነገር ነው የምንመኘው ወገኖቼ እግዚአብሔር የምንፈልገውን ሁሉ አይደለም የሚሰጠን የሚያስፈልገን እንደሚሰጠን ለምኞታችን ልጓም ያስፈልገዋል ያስፈልገዋል ይሄ ሁሉ በሙስና በምን እየተባለ የሚከሰሰውን ሶስት ያስታውሱት አስቡት ከኋላው የሚመኙ አካላት አሉ ይሄ ቢኖረን ይሄ ቢኖረን ቤት ይዘን ቤት ያምረናል ልብስ ለብሰን ልብስ ያምረናል እየበላን ምግብ ያምረናል ሰው ማለት ክርስቲያን ማለት ልኩን የሚያውቅ ነው ዛሬ ባለጠጋውም ሚሊዮነሩም ቢሊነሩ መረፍት የለው እንዲሁ እንደተንከራተተን የሚኖረው ሰይጣን ለአምልኮተ እግዚአብሔር ድሆችን ለመጎብኘት ወላጅን ለመርዳት ጊዜ እንዳይኖረን አርጎ ይጫወትብናል በምኞት ልክን ማወቅ ያስፈልጋል ልክን ማወቅ ያስፈልጋል ሰው እዚህ ሳውዝ አፍሪካ ሄደ እዚ ባንኮክ ሊዝናና ሄደ እንዳል ዱባይ ሄደ ሊታከም ነው ሚዝናና የለ መበሻ ይዝናና አረፍ ማለት ቁጭ ብሎ መጽሐፍ ማንበብ አይችልም ሊታከምንም ሄደው የውጩን ሀገር የህክምና ጣቢያ ያጣበበው የኛ ሀገር ሀብታም ነው ምኞቱ ስለማያልቅ ሁሉን ጠራርጎ መብላት ነው የሚፈልገው ክብርም አደለም ወገኖቼ አርባና አምሳ ካርታ በሻንጣ ይዞ መዞር ክብር አደለም የድሃን እየቀሙ ባለጠጋኔ ማለት ክብር አደለም ክብር አደለም መሰብሰብ ይቻላል መብላት እግዚአብሔር ሲፈቅድ ነው ሲግዚር ሲፈቅድ ነው ዛሬ ፎቁ እኮ ተሰርቶ አልቋል ፎቁ ሲያልቅ ልጆቹ ፈርሰዋል ኑሮ ፈርሷል ትዳሩ ፈርሷል ምኞት ብዙ የምንመኘው ነገር ለከት ያስፈልጋል ገደብ ያስፈልጋል ልጓም ያስፈልጋል ወገኖቼ ኑሮ ይበቃኛል በልኮን የሚለን እኛ ይበቃንም እያለን ያለ ነው ስለዚህ አጠገባችን ላሉትም ሰዎች ረፍትን ነው ማስተማር ያለብን ያለችን ንቢ በጣም ጥቂት እኮ ነች ወገኖች በጣም ትንሽ ነች በጣም እስቲ እንቀጥል ሀያ አንደኛ ጥላቻ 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 በጣም እያደገብን ያለው ጥላቻው ከማደጉ የተነሳ ሬሳ ሁሉ እየጠላን ያለ ነው ከሞታ አመታት የሆነውን እየጠላን ያለ ነው መቼም አንድን ሰው የምትጠሉት በጉዳታችሁ ልክ ነው አይደለም ህመሙ ቁስለቶ መታመማችንን ሰው ነግሮ የምንጠላው እገሌ እኮ መቶ ነበር መቶ የነበረ ብሎ መጥላት ይጀምራል እንዴት ሰው ባስረጅ ያመዋል ወገኖች እንዴት ባስረጅ መድኃኒት ይወሰዳል ባስረጅ እንዴት ያመናል ስለዚህ ከቆሙት ጨርሰን ከሞቱት ጋር እየተጣላን ያለ ነው እየኖርን እኮ አደለን ወገኖቼ መቃብር ስፍራ እኮ ያለ ነው እኮ ኢትዮጵያውያን ኢትዮጵያውያን ታፍረውና ተከብረው የኖሩት ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ ጀግኖች ስለሆኑ ነው ጀግና ስለሆኑ ነው ባለፉት 50 ዓመታት በኢትዮጵያ ምድር ላይ የተነሱ ፖለቲከኞች ብሶትን ነው ለህዝብ ያወረሱት ሲሞት እልል እየተባለ እየተተኮሰ የሚቀበር ኢትዮጵያዊ ዛሬ በቁሙ ብሶተኛ ሆነ እላይ ሰሜን ያለውን እስከ ደቡብ ብትጠይቁት ተጠቅቼ ነበር ይላችኋል ከምስራቅ እስከ ምዕራብ ስት ተበድይ ማን የበደለ ሁሉ ተበዳይ ከሆነ ብሶት አገርን አልቃሻ ነው የሚያደርገው አልቃሻ አስቀያሚ ልጅ ነው የሚያደርገን አስቀያሚ ዜጋ ነው የሚያደርገን ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ የሞተ ሰው እንኳ አልተሸነፈም ተብሎ በእልልታ እየተፎከረ እየተተኮሰ የሚቀበርለት ህዝብ እንዴት እንደዚህ ወረደ ወገኖች ጥላቻ በጣም እየተስፋፋ ነው ያለው የተስፋፋን ያለው የምንጠላቸው ወገኖች አሉ የምንጠላቸው ጎሳዎች አሉ የምንጠለዋለን የምንጠላቸው ግለሰቦች አሉ ሁሉ እንደሌ ካልሆነ የሚል ጥላቻ ውስጥ ገብተናል ሁሉ እንደኛ መሆን አይችልም ወገኖች ሁሉ እንደኛ መልኩ ሊሆን አይችልም ሁሉ እንደኛ ቋንቋ መሆን አይችልም ሁሉን ከእኛ ቤተሰብ መወለድ አይችልም ጥላቻ ምክንያት የሌላቸው ጥላቻዎች እየተስፋፉ ነው ያሉት እስከ 25 እንኳ ብንሄድ 22 ኛ አቋራጭ መንገድ አቋራጭ መንገድ ሁሉ ሰው ዛሬ ሰርቶ መክበር አይፈልግም በአቋራጭ መክበር ነው በአቋራጭ መክበር ነው አቋራጭ ሁሉም ነገራችን አቋራጭ ነው አቋራጭ የመጀመሪያው ከዋናው መንገድ ይረዝማል ልፋቱ ብዙ ነው እስቲ በአቋራጭ ውጭ ሀገር የሚሄዱ ሰዎችን አስቡ ስንት አይነት በረሃ ተንከራተው የስንት ደላላ መጫወቻ ሁነው ይደረሳል የሚደርሱት ግን ደክመው ነው ደክሟቸዋል መስራትን መብላት አይችሉም ሲደክሙ የመኖር አቅማቸውን ጨርሰዋል አቋራጭ መንገድ ወጣቱ ስራ ማስታወቂያ ሲያይ ነው የሚውለው እግዚአብሔር ረርቶ ስራው ይገኝና በገባ በሁለተኛ ወቀን ሌላ ማስታወቂያ ያስሳል ምንድን ምን እየሆነ ያለ ነው ምክንያቱም ሲያስበ ወር ላይ ደሞ ዙ 10 ሺህ ብር ነው 10 ሚሊዮን ብር ባቋራጭ እንዴነው ነው ነው በምኞት የሰከረ ትውልድ እሺ ተሰጠን ምንድን ነው እናደርገው ማግኘት ብቻ አቋረል አግኝተን ምንድን ነው የምናደርገው አቋራጭ መንገድ በሁሉም ነገራችን አቋራጭ መንገድ ነው ያለው በአቋራጭ መንገድ የሄዱ በሐሰተኛ መንገድ በሐሰተኛ ሰነዶች ህይወታቸውን ኑሯቸውን ያደራጁ ብዙ ዓመትን በሰው ሀገር የሚንከራተቱት አንዳንዱ ጉዳይ አስር ዓመትና ሀ ዓመት ይፈጃል አቋራጭ እድሜን ማቃጠል ነው ደግሞም የሚሰጠው እግዚአብሔር ነው ካለው ይሆናል ካላለው ለእኛ ያስፈልገንም ነበረ አቋራጭ መንገድ ሀያ ሶስተኛ አንድ በትን አለመግራት በዚህ በአንድ ርዕስ የምንጨርሰው እንደዚህ የምንነቅሰው ብቻ አይደለም ዛሬ የብዙ ሰው ፈተና አንድ መግራት አልቻለም አንድ ማጥለያ ያጣበት ዘመን ነው እንደዚሁን ሁሉ ወገኖች የሚያስቡት ሁሉ አይወራም አንዳንድ ሀሳቦችን እንኳን ልናወራቸው ደግምን ማሰብ የለብንም 24ኛ በአደባባይ መራቆት በጣም ነው የሚያሳዝን ነው ወገኖች ሰዎች በአደባባይ እየተራቆት ነው ያሉት ምናልባት የድሮ የአይምሮ ህመም ምናልባት ልብስ ያስወልቅ ይሆናል አሁን ቀይረን እያስጌጠን እንዳይሆን በአደባባይ ሰዎች እየተራቆት ነው ያሉት ክብር የሚባል ነገር ይቅር የነሱ ክብር ቤተሰቦች ያሉ አብሮ አደጎች ያሉ እንዳይሸማቀቁብኝ አይባልም ሞ በአደባባይ መራቆት ነውራችንን ክብር አድርገነዋል ሀያ አምስተኛ የማይገባ ትርፍ የማይገባ ትርፍ የምታዩት ነው መቼም በሰበር ዜና ተሰባብረናል ሰበር ዜና ስንት አይምሮን ነው የሚሰባብሩት ስንት እምነትን ነው የሚሰባብሩት በሰበር ዜና የተሰባበረን ህዝቦች ለምን የሰበር ዜና አምጪዎቹ ሁሉም ላይሆን ይችላል በአብዛኛው የማይገባ ትርፍ ፈላጊ ነው የሚለቃቀሙ ሳንቲሞችን ለማግኘት የሰው ኑሮ የሚበጠብጠዋሉ የሰው ትዳር የሚበጠብጠዋሉ ባልን ሚስትን እከታተላለሁ እያሉ ገንዘብ የሚቀበሉ አሉ እየተባለ ነው ይሄ ወንጀል ነው ማንንም ሰው የመከታተል መብት የለንም የለንም ማንንም ሰው የማጋለጥ መብት የለንም ውክልና የለንም መከታተልስ ምን ያስፈልጋል ወገኖቼ በ ከኖረን መኖር ነው ከነገር መነጋገር ነው ሌላ ክፍ የማያስፈልገው ሰው ራሱና እግዚአብሔር ጋር ብቻ ነው የሚታወቀው ሚሊዮን ጊዜ ብትከታተሉት ሰው ስውር ነው እራሳችሁን አታድከሙ ደግሞ እግዚአብሔር ሙሉ አርጎን የፈጠራችሁ ያ ሰው ካልፈለጋችሁ ከሄደ ይሄድ እናንተ የቀራችሁት ከእግዚአብሔር ጋር ነው እሱ ሄደው ከክዳቱ ጋር ነው ምንድን ነው ራስን ማሳነስ የማይገባ ትርፍ አንድ ሴት ሲነግሩኝ ቤተክርስቲያን ተሳልመን ስንመጣ እገል እያለኝ አቤት እቺ ታያታለሽ አዋየዋል እንዶ አስቸገረችኝ ላግባ እያለች ፈልገሃት አሉ አንተ አዎ እኔ እንዳላሳዝነሽ ብዬ ነው ምንም ሰው መኖር ያለበት ከሚወደው ጋር ነው ብዬ ዳርኩታሉ። አሉ ስላላመንኩ ሰፈሬ እጅ ስጠይቅ አዎ ሰርግ በልተናል አሉ ያም አልሆነለትም እንደገና ተቃጠልኩኝ ሲል ሌላ አምጣና ድራ ሁለተኛ ዳርኩታሉ። አልተበሳጩም ወይ እንዴ እኔ አካሌን ይዤ ነው የቀረው ታካሉ ይዞ ነው የሄደው ምንድን ነው ያደረገኝ አሉ ሰው መኖር ያለበት ከሚወደው ጋር ነው አሁን ምን ወንድሜ ነው አሉ ይሄንን ሄጄ ሁሉ አረጋግጫለሁ አሁን ያሉት ደግሞ ይከታተላሉ ምን ይላሉ ደረስኩበት ሲባል ምርት ይጠጣሉ እዛ የሚያደርስ ጉዳይ የተሰጡን ነገሮች በረከት ናቸው ህይወት ክርስቶስ ነው ያለ እሱንም አይኖረው ትዳራችሁን አክብሩ ውደዱት ግን እምትኖሩት በእሱ አይደለም በእግዚአብሔር ነው ትላንት እንዳልነው ነው ስለማንም ሰው ከመጠን ያለፈ መረጃ አትያዙ ስለ ባልም ስለ አያስፈልግም አትከታተሉ ስልክም ማትጎርጉሩ ተገቢ አይደለም ስህተት ነው ስህተት ነው በሚያስተማምኑ በጋራ ሀሳቦች ኑሮውን ሙሩ ከዛ ውጭ ምንም ክትትል አያስፈልግም ባሌ በቢሮ ስልክ ይደውልልኛል አለች አንድ ሴት በቢሮ ስልክ ነው በመስሪያ ቤቱ ስልክ ነው የሚደውለው ደውሎ አሁን ከአንድ ሰው እየጋ በመንገድ ስትሄጂ አየሁሽልኛል እንዴ ደወልከው በቢሮ ቢሮ ስልክ ነው እንዴ ብሎ ይዘጋላል ይህ ሰው እኮ እየኖረ አይደለም ወገኖቼ እየተሳለበት ነው ነገ ሰው ሊጨርስ ይችላል ነገ ራሱን ሊያጠፋ ይችላል እንዲህ አይነት ሰው ባሌ ይወደኛል ተብሎ ማሞላቀቅ አይደለም መታከም ነው ያለበት በሽተኛ እኮ ነው አልጋ ስላለያዘ እኮ በሽተኛ አይደለም ማለት አይደለም በቁሙ እየተሰቃየ እኮ ያለ ሰው እኮ ነው ስዕል ነው የሚታየው ስዕል በሙሉ ይሄ ነው አንዲት ሴት ስትነግረኝ ባለቤቴ ከመቅናቱ የተነሳ ልጆቼ አጠገብ የተቀምጠው ያቁመል ልጆችን በህይወት ዘመን የስሚያቸው አላቀ አይቆይም ይፈርሳል ወገኖቼ አያያዙ እማይሆን ነው አይዘልቅም ተፋቱ መጨረሻ ላይ እማቆ ታሪክ ነው አባቴን አውርቼ አላቅም ያለችኝ ሴት አባቴ አግብቼ የሁሉ ሀብት እናቴ አባቴ ቤቴ መተዋቁ በሽታ ነው መታከምን ያለበት የማይቀናብኝ ባሊ አይወደኝም ማለት አደለም ወገኖቼ የፍቅር መገለጫ ብዙ ነው ቅናት አይን የለው አንድ ቀን አደጋ ያመጣል ይህን የምናንቀራብጠው አይደለም ቁጭ ተደርጎ መነጋገር ያስፈልጋል እንዲህ አይነት ስሜት ውስጥ ካለን መጸለይ ምክሮች መውሰድ አለብን ኑሯችን ኑሮ አደለም ስቃይ ውስጥ ነው ያለ ነው መፈታት አለብን እንዲህ አይነት ስሜት ያላቸውን ሰዎች የሚያስተናግዱ ብዙ ሰዎች መጥቶ ች ብዙ ወጣቶች እገሌን እከታተልልሻለሁ እገሌን እያሉ ገንዘብ የሚሰበስቡ እማይገባ ትርፍ ዛሬ በያደባባይ ስሙ የሚነሳው ሰው በያደባባይ የሚታወቁ ሰዎች የሚጠለጠሉት ለማይገባ ትርፍ ነው በዚህ የተገኘ እንጀራስ እንዴት ነው የሚበላው እንዴትስ ነው የሚጣፍጠው በህይወት ዘመናችሁ ይህን ስጨረስ በህይወት ዘመናችሁ የማይገባ ትርፍን መጸየፍ አለባቸው እማይገባ ትርፍን እግዚአብሔር ያግዘን እንቀጥላለን በሚቀጥለው ከቁጥር 26 ጀምሮ ደግሞ ስለ ጥቃቅን ቀበሮች እናያለን ለአምላካችን ለእግዚአብሔር ምስጋና ለእኛም ለወገናችንም በረከት ይሁን አቤቱ ጌታችን እናመሰግንሃለን ለምህረትህ ለይቅርታ ጽንፍ የሌለህ ጌታ በሰማይና በምድር እናገንሃለን እንደ ቸርነት ሰዓቱን ጊዜውን ስለባረክልን በመካከላችንም የአንተ ክብር ስለሰፈነ እናመሰግንሃለን ቀሪውን ሰዓት የድሜ ዘበናችንን አቤቱ ባርክ በዚህ ውስጥ ደግሞ ያለው መልእክት ለትውልድ ሁሉ ለሀገር ሁሉ እንዲተርፍ እንማጸናለን በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል ከእርሱ ጋር ከመንፈስ ቅዱስም ጋር ትክክልም ሚሆን ዛሬም ዘወትርም ለዘላለሙ አሚን